ሰላም የፕራይም ቲዩተር ቤተሰቦች እንደምን አላችሁ? ዛሬም አዲስ ቪዲዮ ተመልሰን ተገናኝተናል። ዛሬ የምንመለከተው አንትሮፖሎጂ ሚድ ኤግዛም ጥያቄዎችን ይሆናል ማለት ነው። መልቲፕል ቹዝ እንዲሁም ፊል ኢን ዘ ብላንክ ስፔስ ጥያቄዎች ይኖሩናል። እያንዳንዳቸውን በስፋት ለማየት እንሞክራለን። ለፈተናቸው በጣም እንደሚያግዟቸው አልጠራጠርም። እሱ እንደተለመደው ከዚህ በፊት ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረግ፣ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ ላይክ እና ሼር ማድረግ ቪዲዮ ሌሎች ተማሪዎች እንዲደርስ እንድታደርጉ እላለሁ። ወደ ቪዲዮ እንግባ። እንግዲህ የመጀመሪያው ፓርት መልቲፕል ቹዝ ነው። ቹዝ ዘ ቤስት አንሰር አሞንግ ዘ ኦልተርናቲቭስ ኤንድ ራይት ዘ ሌተር ኦን ዘ ሺት ይላል። የመጀመሪያው ጥያቄ ስንመለከት which one of the following is true about the characteristic of humanity ይላል። ጥያቄው ይሄ ጀነራሊ ነው፣ ስፔሲፊክ የሆነ ስለ ሁማኒቲ አይደለም። ስለዚህ አጠቃላይ ሁማኒቲ ስለሆነ ሁማኒቲን ካራክተራይዝ የሚያደርገው ነው የምንፈልገው። የመጀመሪያው ኤ ባይፔዳሊዝም ይላል፣ ቢ ሃቪንግ ሪላቲቭሊ ስሞል ቲዝ፣ ሲ ሬዥያል ክላሲፊኬሽን፣ ዲ ዩዚንግ ሞደርን ላንጉዌጅ፣ ኢ ኦል ይላል። ከእነዚህ ውስጥ የሁማኒቲ ካራክተሪስቲክ የሆነው ወይም ፊቸር የሆነው የትኛው ነው? ባይፔዳሊዝም ኦፍኮርስ ነው። የሰው ልጅ በሁለት እግሩ ነው የሚራመደው። ይሄ ሁማኒቲን ካራክተራይዝ ያደርጋል። ሃቪንግ ሪላቲቭሊ ስሞል ቲዝ፣ እንግዲህ ስሞል ቲዝ እና ላርጅ ብሬን አለን። ሬዥያል ክላሲፊኬሽን ሞደርኑ ስንመጣ፣ እንዲሁም ደግሞ ዩዚንግ ሞደርን ላንጉዌጅ፣ ይሄ ራሱ ሌላኛው የሁማኒቲ ካራክተሪስቲክ ነው። ስለዚህ ኦል ይሆናል ማለት ነው። ኢ ኦል ዘ ኮሬክት አንሰር ይሆናል። ሁለተኛው ኦቦ ጫላ ኤንድ አቶ ኃይሉ አር ሊንግዊስቲክ አንትሮፖሎጂስትስ ስተዲንግ አማሪክ ላንጉዌጅ ኤንድ አፋን ኦሮሞ። ዱሪንግ ዴር ሪሰርች they analyzed accents and dialects noted in the language. Thus, the specialization of these researchers is referred as blank. ጥያቄ ምንድነው የሚለው? ኦቦ ጫላ እና አቶ ኃይሉ ሁለት የሊንግዊስቲክ አንትሮፖሎጂስት ናቸው፣ ወይም ደግሞ ስነ ቋንቋ የሚያጠኑ አንትሮፖሎጂስት ባለሙያዎች ናቸው። አንዳቸው አማርኛ ቋንቋ፣ ሌላኛው ደግሞ አፋን ኦሮሞ ያጠናሉ ማለት ነው። በሪሰርቻቸው ደግሞ ምን አናላይዝ ያደረጉ? አክሰንትና ዲያሌክት ወይም ደግሞ እነዚህ የንግግር ያነጋገር አይነቶች ዘይቤዎችን አናላይዝ ያደረጉ። ስለዚህ የእነዚህ ስፔሻላይዜሽን ወይ ደግሞ አናላይዝ ያደረጉት ምን ነው ሪፈር የሚያደርግልን ነው? ሂስቶሪካል ሊንግዊስቲክስ፣ ስትራክቸራል ሊንግዊስቲክስ፣ ሶሺዮ ሊንግዊስቲክስ፣ ዲስክሪፕቲቭ ሊንግዊስቲክ። የትኛው ነው? ስለ አክሰንት ዲያሌክት ነው እዚህ ጋር ፎከስ ማድረግ ያለባቸው። አናላይዝ ያደረጉት አክሰንት እና ዲያሌክት ነው። ስለ እነዚህ ሪፈር የሚያደርግልን የቱ ነው? ዲስክሪፕቲቭ ሊንግዊስቲክ ነው። ዲስክሪፕቲቭ ሊንግዊስቲክ አክሰንቶችን እንዲሁም ዲያሌክት በቋንቋዎች መካከል ያለውን አናላይዝ የሚያደርግልን ነው ማለት ነው። እነሱ ሪፈር ያደረጉት ዲስክሪፕቲቭ ሊንግዊስቲክ ይሆናል ማለት ነው። Question number 3. When the pace of change in the material culture is faster than the changes observed in non-material culture it is referred as blank. ማቴሪያል ካልቸር እንግዲህ ማቴሪያል እና ናን ማቴሪያል ካልቸር አለ። የማቴሪያል ካልቸር ቼንጅ ከናን ማቴሪያሉ ሲፈጥን ወይም ደግሞ ፋስት ሲሆን ይሄ ምን ይባላል ነው? አክሰልትሬሽን፣ ካልቸር ላግ፣ ካልቸር ሊድ፣ ኢንከልትሬሽን ነን ይላል። ይሄ ካልቸር ላግ ነው የሚባለው። የማቴሪያል ካልቸር ከናን ማቴሪያሉ ፋስት ሲሆን ቼንጁ ካልቸር ላግ ይባላል። ቢ ይሆናል ማለት ነው። Question number 4. Which one shows the presence of high level of variations in cultures of different societies? Which one shows the presence of high level of variation in cultures of different የተለያዩ ሶሳይቲዎች ያሉ ካልቸሮች ወይም ባህሎች ውስጥ የተለያየ ቫሪዬሽን ወይም ደግሞ ልዩነት መኖሩን የሚያሳየን የትኛው ኤሌመንት ነው? ካልቸራል ዩኒቨርሳልስ፣ ካልቸራል ጀነራልስ፣ ካልቸራል ፓርቲኩላርስ፣ ዲ ኦል ኢነን ይላል። ግልጽ ነው። ፓርቲኩላርስ ነው አይደል? ፓርቲኩላር ከተባለ የሆነ ስፔሲፊክ
ለእያንዳንዱ ካልቸር ዲፈረንሺየት ያደርግልናል ማለት ነው። ዩኒቨርሳል እና ጀነራል ሲሆን ግን አጠቃላይ የሚያሳይ ነው። ነገር ግን እያንዳንዳቸውን ካልቸር የተለያዩ ሶሳይቲ ውስጥ ያሉት ማለት ነው የእነሱን ቫሪዬሽን ወይም ደግሞ ልዩነት የሚያወጣልን ከሆነ ካልቸራል ፓርቲኩላርስ ይባላል ማለት ነው። ሶ ሲ is the correct answer. Question number 5. One of the following could prevent us from understanding and appreciating another culture other than one's own. One of the following could prevent us from understanding and appreciating another culture other than one's own. ስለዚህ ከሚከተሉት መካከል አንዱ ከራሳችን ውጪ የሌላውን ባህል እንዳንረዳና አፕሪሺየት እንዳናረግ የሚያደርገን ነው። ሶ የትኛው ነው? ኢትኖሴንትሪዝም፣ ካልቸራል ሪላቲቪዝም፣ ካልቸራል ዩኒቨርሳልስ፣ ኢትኖግራፊ ነን ይላል። ሶ ዘ ኮሬክት አንሰር ኢዝ ኢትኖሴንትሪዝም ነው አይደል? ኢትኖሴንትሪዝም ማለት የራሳችን ወይም ደግሞ ዋንስ አውን ካልቸር ላይ ብቻ ፎከስ የምናደርግበት አንደርስታንድ አድርገን የራሳችን ብቻ አፕሪሺየት እያደረግን የሌላውን ኢግኖር ስናደርግ ወይም ደግሞ አንደርስታንድ አፕሪሺየት ከማድረግ ስንቆጠብ ይሄ ኢትኖሴንትሪዝም ይባላል ማለት ነው። ሶ ኤ ኢዝ ዘ ኮሬክት አንሰር። ኩዌስችን ነምበር 6 ፕሮፌሰር ገብረ ይንትሶ ኤንድ ሚስተር ላሌ ላቡኮ have observed the practice of Hamar and Bena peoples of the Omo River Valley pertaining to Mingi, the tradition of killing children if they start teasing from the upper part, stating that such an infant will bring curse and catastrophe on the community. In the course of the study, Gabriel and Lale should employ or use መጀመሪያ ጥያቄውን እንረዳ። ጥያቄው ላይ ሁለት ፕሮፌሰሮች አሉ። አንደኛው ፕሮፌሰር ነው፣ ሌላኛው ላሌ ላቡኮ የተባለ ግለሰብ፣ ሁለት ግለሰቦች አሉ። ሶ እነዚህ ሪሰርች ሲሰሩ ምን አደረጉ? የሀመር እና የቤናም ፒፕል አካባቢ ነው ሪሰርች የሚሰሩት እና ምን ተመለከቱ? ሚንጊ የተባለ ትራዲሽናል፣ ያ ማለት የልጆች አፐር ፓርት ወይም ደግሞ የላይኛው የጥርሳቸው ክፍል ላይ ትንሽ ችግር ካጋጠማቸው ያ ህፃን ልጅ ሲወለድ ተረግሞ ነው ወይም ደግሞ ከርስ ያመጣልና በኋላ ላይ ኮሚኒቲውን ወይም ደግሞ ማህበረሰቡን አደጋ ያስከትላል ብሎ ስለሚያስቡ ያ ህፃን ልጅ እንዲገደል የሚል ባህል አለ። ሶ ይሄኛውን ስተዲ ስንመለከት ምን መጠቀም አለባቸው? ኢትኖሎጂ፣ ኢትኖግራፊ፣ ፊልድ ወርክ፣ ኦል ነን ይላል። ሶ የትኛው ነው የሚሆነው? ኦል ነው የሚሆነው አይደለ? ኢትኖሎጂ፣ ኢትኖግራፊ፣ ፊልድ ወርክ ጀስት ይሄ ቫስት የሆነ ሪሰርች ነው። ሶ ኢትኖሎጂ እና ኢትኖግራፊ ልዩነት አላቸው። ሶ እነዚህን አንድ ላይ ምን ማድረግ ሚክስ ማድረግ አለባቸው። ፊልድ ወርክ ኦልሬዲ ፊልድ ላይ ናቸው። ሶ ኦል እነዚህን አፕላይ ማድረግ ወይም ደግሞ ዩዝ ማድረግ ይችላሉ ማለት ነው። ኢትኖሎጂ፣ ኢትኖግራፊ፣ ፊልድ ወርክ። which one is wrong ይላል። biological determinism is the idea that physical traits were somehow linked to behavior. Culture is the full range of learned human behavior patterns. Cultural symbols often change over time. The anthropologists argue that cultural behavior is directly related to genetics. So ሰባተኛው ሮንግ የሆነው የትኛው ነው? ባዮሎጂካል ዲተርሚኒዝም ፊዚካል ትሬት ወይም ደግሞ በአካላችን የምናሳያቸው ትሬቶች እኛ ገጽታው ባህሪዎቻችን ማለት ነው ከኛ ቢሄቪየር ጋር የተያያዙ ናቸው ነው የሚለው። ትሩ ነው፣ ይሄ ኮሬክት ነው። ካልቸር ኢዝ ዘ ፉል ሬንጅ ኦፍ ለርንድ ሁማን ቢሄቪየር ፓተርን። ካልቸር የምንለው የሁማን ቢሄቪየር ፓተርን ነው። ትክክል ነው። ይህም ለርንድ የሆነ ነው ካልቸር። ካልቸራል ሲምቦልስ ኦፍን ቼንጅ ኦቨር ታይም። አንዳንድ ጊዜ በጊዜ ሂደት የካልቸራል የሚገልጹ ሲምቦሎች ወይም ምልክቶች ሊቀየሩ ይችላሉ ነው። ይህም ይቀየራል ሰምታይምስ። አንትሮፖሎጂስት አርጊው ዛት ካልቸራል ቢሄቪየር ኢዝ ዳይሬክትሊ ሪሌትድ ቱ ጄኔቲክስ። ይሄ ሮንግ ይሆናል ማለት ነው። አንትሮፖሎጂስት ጄኔቲክስ ጋር ካልቸራል ቢሄቪየር ዳይሬክትሊ ሪሌትድ አይደለም። ሶ ዲ ይሆናል። ኩዌስችን ነምበር 8 blank refers to the process and gradual change in species over time.
ፕሮሰስ ኦፍ ኤንድ ግራጁዋል ቼንጅ ኢን ስፒሺስ የተለያዩ ስፒሺዎች በጊዜ ሂደት የሚያደርጉት ቼንጅ የሚያሳየን ፕሮሰስ እና ራሱ ቼንጁ ምን ይባላል ነው። ቫሪዬሽን፣ ኢቮሉሽን፣ ሴሌክሽን ነን ይላል። ግልጽ ነው አይደለ? ኢቮሉሽን ነው አይደል? ኢቮሉሽን refers to the process in gradual change in species over time ይሆናል ማለት ነው። 9 the newer people are known to practice marking through scarifications, scars and dotted pattern. In social anthropology this practice represents blank እንግዲህ ኒዌር ፒፕል ማለት ነው። ምን የሆነ ፕራክቲስ አላቸው? ስካሪፊኬሽን ወይም ደግሞ ሰውነታቸው ላይ ጠባሳ ስካርስ፣ እነዚህ ጭረቶች ወይም ደግሞ ነጠብጣብ ነገሮች እነዚህ ፕራክቲስ አላቸው የማድረግ። ሶ በሶሻል አንትሮፖሎጂ ይሄ ፕራክቲስ ምን ነው የሚያሳየን? ካልቸራል ዩኒቨርሳሊቲ፣ ካልቸር ኢዝ ሼርድ፣ ካልቸራል ፓርቲኩላሪቲ፣ ካልቸር ኢዝ ሲምቦሊክ፣ ነን ኦፍ ዘ አባቭ ሲ ኤንድ ዲ ይላል። ሁለቱንም ነው የሚያሳየን። ማለትም ካልቸራል ፓርቲኩላር መሆኑን ያሳየኛል አንደኛው ስለ ስፔሲፊካሊ ስለዚህ ምንድነው ፕራክቲስ ነው የሚያወራው ስለ ኒዌር ስላለው ስለዚህ ስካሪፊኬሽን ነው የሚያወራው። ይሄ የካልቸር ፓርቲኩላር መሆኑን ያሳየናል። ሲምቦሊክም መሆን ይችላል። ይሄ አሁን ስለዚህ ስለ ጠባሳ ሰውነታችን ላይ እንደዚህ ሸክላ ማድረግ ምናምን ሲወራ እነዚህ ሰዎች ወደኛ ይመጣሉ። ሶ ሲምቦሊክም ፓርቲኩላርም መሆን ይችላል ማለት ነው። ሶ ኤፍ ይሆናል ሲ ኤንድ ዲ። which cultural traits are recognized as spanning across all cultures? ስለዚህ ከካልቸር ወይም ደግሞ ካልቸራል ትሬስ ገጽታዎች ከሚባሉት ውስጥ አክሮስ በሁሉም ካልቸሮች አማካኝነት መንጸባረቅ ምን ነው የሚያሳየን ነው? ጀነራሊቲ፣ ዩኒቨርሳሊቲ፣ ፓርቲኩላሪቲ፣ ኮሙናሊቲ። ሶ ይሄ ዩኒቨርሳሊቲ ነው አይደል? ዩኒቨርሳል ስንል አክሮስ ኦል ካልቸር ትሬት ሪኮግናይዝ መደረግን ያሳየናል ማለት ነው። 11ኛ which one of the following is not true about anthropology? ስለ አንትሮፖሎጂ ፎልስ የሆነው ስቴትመንት የቱ ነው? ኤ አንትሮፖሎጂ ስታዲስ አድቫንስድ ኤን ሞር ኮምፕሌክስ ሶሳይቲ። ቢ አንትሮፖሎጂ ናውዴይስ ስታዲስ አርባን ሶሳይቲ። ሲ አንትሮፖሎጂ ዲፋይንድ ፕሪሚቲቭነስ። ዲ ኦል። ሶ ከዚህ ውስጥ ፎልስ የሆነ የትኛው ነው? አንትሮፖሎጂ ስታዲስ አድቫንስድ ኤን ሞር ኮምፕሌክስ ሶሳይቲ። ይሄ ትሩ ነው። ሞር ኮምፕሌክስ የሆነ ሶሳይቲ ወይ ኮሚኒቲ ነው አንትሮፖሎጂ ስታዲ የሚያደርገው። አንትሮፖሎጂ ነው ወደ ስታዲስ አርባን ሶሳይቲ ያጠናል። አንትሮፖሎጂ ዲፌንድ ፕሪሚቲቭነስ። ይሄ ግን ፎልስ ነው፣ ትሩ አይደለም። ዲፌንድ አያደርግም አንትሮፖሎጂ ጀስት ስታዲ እውነታውን ነው እንጂ ፕሪሚቲቭነስን ዲፌንድ ያደርጋል ማለት አንችልም። ዳይሬክትሊ ዲፌንድ አያደርግም። ሶ ሲ ይሆናል ማለት ነው። ኩዌሽን ነምበር 12 ካልቸር ኮንሲስት ኦል ማቴሪያል ኤንድ ናን ማቴሪያል ኮምፖነንትስ ማን ሜድ አይዲያስ አክቲቪቲስ ኤንድ ኢትሲ ዌዘር ትራዲሽናል ኦር ኮንቴምፖራሪ ዲስ ኢምፕላይስ ዛት። እንግዲህ ካልቸር ማቴሪያል እና ናን ማቴሪያል ኮምፖነንቶች አሉት። እነዛም ውስጥ ሰው ሰራሽ የሚባሉ አሉ፣ አይዲያዎች አሉ፣ አክቲቪቲ የተለያዩ ፕራክቲሶች አሉ። ሶ ትራዲሽናልም ኮንቴምፖራሪም ሊሆኑ ይችላሉ። ይሄ ምን ነው የሚያሳየን? ካልቸር ኢዝ ሲምቦሊክ፣ ካልቸር ኢዝ ኦል ኢንከምፓሲንግ፣ ካልቸር ኢዝ ኢንተግሬተር፣ ካልቸር ኢዝ ሼርድ። ሶ ይሄ ምንን ያሳየናል? ካልቸር ኢዝ ኦል ኢንከምፓሲንግ ወይም ደግሞ ሁሉንም አይነት አክቲቪቲ ወይም ፕራክቲስ ወይም ደግሞ ሲምቦል ያጠቃለለ መሆኑን ኦል ኢንከምፓሲንግ መሆኑን ያሳየናል ማለት ነው። ሁሉንም ነገር ያጠቃለለ መሆኑን ካልቸር ያሳያል። ሶ ቢ ይሆናል። The non-portable materials remains made and used by people of the past is known as እነዚህ ናን ፖርቴብል ወይም ደግሞ ተንቀሳቃሽ ያልሆኑ ማን ሜድ የሆኑና በሰዎች ሲጠቀሙባቸው የነበሩት ቁሶች ምን ተብሎ ይጠራሉ ነው? ፊቸርስ፣ አርቲፋክትስ፣ ኢኮፋክትስ ኦል ይላል። ሶ ምንድን ናቸው እነዚህ ናን ፖርቴብል የሆኑት? ፊቸርስ ናቸው አይደል? ፊቸርስ ናን ፖርቴብል ማቴሪያል ሪሜንስ ናቸው።
ሜድ ኤንድ ዩዝድ ባይ ፒፕል ኦፍ ዘ ፓስት ማለት ነው። ኩዌሽን ነምበር 14 blank is exchange of cultural features that results when groups have continuous first hand contact። እንግዲህ የካልቸራል ፊቸሮችን ኤክስቼንጅ መደራረግ የተለያዩ ግሩፖች ማለት ነው ኮንታክት ሲፈጥሩ ካልቸርን ሼር መደራረግ ወይም ደግሞ ኤክስቼንጅ መደራረግ ምን ይባላል? ኢንካልቸሬሽን፣ ግሎባላይዜሽን፣ አክልትሬሽን ነን ይላል። ይሄ አክሰልትሬሽን ነው የሚባለው ወይም ደግሞ ይሆናል ማለት ነው። ኤክስቼንጅ ኦፍ ካልቸራል ፊቸር ነው። አንደኛው ካልቸር ፊቸር ከሌላኛው ጋር ሲገናኝ ኤክስቼንጅ የሚደረግ አክሰልትሬሽን ይባላል ማለት ነው። 15 which of the following is not a misconception held about anthropology? ስለዚህ ስለ አንትሮፖሎጂ የተለያዩ ሚስኮንሴፕሽን እንዳለ አይተናል፣ ወይ ደግሞ ሚስ አንደርስታንዲንግ እንዳለ አይተናል። ከነዛ ውስጥ ያልሆነው የቱን ነው የሚለው Anthropology is limited to the study of small scale societies። ይሄ is limited to the small scale society ብቻ ያጠናል ወይ ደግሞ ሊሚትድ የሆነ ነው ይላል። ይሄ ኦፍ ኮርስ ሚስኮንሰፕሽን ነው። ሌላኛው ቢ ላይ አንትሮፖሎጂስት ኦንሊ ስተዲ ዘ ሩራል ፒፕል ኤንድ ሩራል ገጠራማና ገጠራማ ቦታዎችን ብቻ ነው አንትሮፖሎጂስት የሚያጠኑት ይላል። ይሄም አናዘር ሚስኮንሰፕሽን ነው። ሲ አንትሮፖሎጂስት አር ሃይሊ ኢንትረስትድ ኢን ዘ ስተዲ ኦፍ አርባን ፒፕል ኤንድ ኤሪያስ። አንትሮፖሎጂስቶች አርባን ኤሪያ እና አርባን ፒፕል ላይ አርባን ስር በሆነ ኤሪያ ላይ ያጠናሉ። ይሄ ሚስኮንሰፕሽን አይደለም። ሲ ይሆናል ማለት ነው። ዲ ላይ the purpose of anthropology is to study and preserve primitive cultural practices ይላል። ይሄም አናዘር ሚስኮንሰፕሽን ነው ማለት ነው። question number 16 people can't be understood by studying either their biological makeup or their cultural background alone። ሰዎች የባዮሎጂካል ትሬታቸውን ብቻ በማየት ወይም ደግሞ የእነሱን የካልቸራል ባክግራውንድ በማየት ብቻ ሰዎችን መረዳት አንችልም። it is necessary to take into consideration both genetically inherited and learned traits። የሰዎችን ካልቸራል ባክግራውንድ በማየት እና ወይም ደግሞ ባዮሎጂካሊ በማየት እነሱን መረዳት አንችልም። ይልቁንስ ምንን ኮንሲደር ማድረግ አለብን? ጄኔቲካሊ ኢንሄሪት ያደረጉትን ባህሪ እና የተማሩትን ትሬት ወይም ደግሞ ከሰዎች ከኮሚኒቲ የተማሩትን አንድ ላይ ማየት አለብን ነው ማንነታቸውን ለማወቅ። ይሄ አርጊመንት ምንን ነው የሚያሳየን? ከአንትሮፖሎጂ አፕሮቾች ውስጥ ኮምፓራቲቭ መሆኑ ነው፣ ሆሊስቲክ ሪላቲቪዝም ሪሰርች የቱን ነው የሚያሳየን? ይሄኛው ሆሊስቲክ ወይም ደግሞ ሆሊዝምን ያሳየናል ማለት ነው። አንትሮፖሎጂ ሆሊስቲክ አፕሮች ነው ብለናል። ሆሊስቲክ መሆኑን ያሳየናል። ይሄ ቦዝ ጄኔቲካሊ ኢንሄሪትድ እና ለርንድ ትሬቶችን አንድ ላይ በማየት ነው የሰውን ማንነት መረዳት የምንችለው። ይሄ ሆሊስቲክ አፕሮች ያሳየናል ማለት ነው የአንትሮፖሎጂ። which of the following best describes how anthropologists primarily learn new information about humans except አንትሮፖሎጂስቶች ስለ ሰው ልጅ አዲስ ኢንፎርሜሽን ለርን የሚያደርጉበት ወይ ያልሆነው የቱ ነው? ወይም ደግሞ ዲስክራይብ የማያደርግልን የቱ ነው? ፊልድ ወርክ፣ ላብራቶሪ ኤክስፐሪመንት፣ ኢንዴፕዝ ኤንድ ኪ ኢንፎርማንት ኢንተርቪው፣ ኳሊታቲቭ አፕሮች። ስለዚህ ኮሬክት የሆነው የቱ ነው? ቢ ነው አይደለ? ፊልድ ወርክ ኦፍ ኮርስ ነው። ኢንዴፕዝ ኤንድ ኪ ኢንፎርማንት ኢንተርቪው በማድረግ ኳሊታቲቭ አፕሮች በማድረግ አዲስ ኢንፎርሜሽን ለርን ማድረግ ይችላል። ነገር ግን ላብራቶሪ ኤክስፐሪመንት መቼም ኬሚስትሪ አይደለም የሰው ልጅ ባህሪን ለማጥናት ላብራቶሪ ገብተው ኤክስፐሪመንት ምናምን መቀመም አይጠበቅባቸውም ማለት ነው። ቢ ይሆናል ማለት ነው። question number 18 among the following one is not considered as a culture። ከሚከተሉት ውስጥ አንዱ ካልቸር ሊሆን አይችልም ወይም ደግሞ እንደ ካልቸር ኮንሲደር መደረግ አይችልም። መጀመሪያው ዩዚንግ አኒማልስ ኦር ትራንስፖርቴሽን ሰች አስ ሙል፣ ለትራንስፖርቴሽን እንስሳቶችን መጠቀም ነው፣ ልክ እንደ ከብቶች ምናምን ማለት ነው። ቢ ላይ ትራዲሽናል ፉድ ኤንድ ድሬሲንግ ስታይል፣ ባህላዊ ምግብና ያለባበስ ስታይል።
ሲ ላይ ዩዚንግ ኤር ትራንስፖርት ሰች አስ ኤርፕሌን የአየር ትራንስፖርት መጠቀም እንደ ኤርፕሌን ጀት የመሳሰሉትን ማለት ነው። ዲ ላይ ደግሞ አውር ካስተም ኤንድ ቴስትስ የተለያዩ ልማዶች እና ፕራክቲሶች ማለት ነው። ሶ ከነዚህ ውስጥ ካልቸር ሊሆን የማይችለው የቱ ነው? ሁሉም ካልቸር መሆን ይችላል አይደል? ነን ነው የሚሆነው። ሁሉም ካልቸር መሆን ይችላሉ። Question number 19. Which of the following is a wrong combination of speciality and area of study? ስለ ስፔሻሊቲ እና ኤሪያ ኦፍ ስቴዲ ወይም ደግሞ ስለ ፊልድ ኦፍ ስቴዲ እና ሮንግ ኮምቢኔሽን የሆነው የትኛው ነው? ኤ ላይ አርኪኦሎጂ ዲኮዲንግ ኦር ሪኮንስትራክቲንግ ፓስት ሂስትሪ፣ ኤ ፊዚካል አንትሮፖሎጂ ሁማን ቫሪዬሽን፣ ሲ ኢትኖ አርኪኦሎጂስትስ ማቴሪያል ካልቸር ኦፍ ከረንት ሶሳይቲስ፣ ዲ ሂስቶሪካል ሊንግዊስቲክስ ሪሌሽን ቢትዊን ላንጉዌጅ ኤንድ ካልቸር። ሶ ሮንግ ኮምቢኔሽን የሆነ የትኛው ነው? ሂስቶሪካል ሊንግዊስቲክስ ሪሌሽን ቢትዊን ላንጉዌጅ ኤንድ ካልቸር። ይሄ ፎልስ ነው። ምክንያቱም ሂስቶሪካል ሊንግዊስቲክ ስለ ላንጉዌጅ እና ካልቸር ሪሌሽን ሳይሆን የሚያሳየን ሃው ላንጉዌጅስ ቼንጅ ኦር ቫሪ ኦቨር ታይም ማለት ነው። ጊዜ ባለፈ ቁጥር በጊዜያቶች ውስጥ እንዴት አንድ ላንጉዌጅ ቼንጅ ያደርጋል የሚለውን ነው የሚያሳየን። ሶ ሂስቶሪካል ሊንግዊስቲክስ ሪሌሽን ቢትዊን ካልቸር ኤንድ ላንጉዌጅ አይደለም የሚያሳየን። ሶ ዲ ይሆናል ማለት ነው። Question number 3. Which one of the following is invalid about anthropology? ስለ አንትሮፖሎጂ ፎልስ የሆነው የትኛው ነው? It investigates the strategies for living that are shared by people. It analyzes the material and non-material products, social groups. It examines the characteristics that human beings share as a members of species. D. It studies the customs, beliefs, or practices of people so as to reach on a value judgment. So እዚህ ጋር ፎልስ የሆነ የትኛው ነው? ኤ ኢንቨስቲጌት ዘ ስትራቴጂ ፎር ሊቪንግ ዛት አር ሼር ባይ ፒፕል። ይሄ ትሩ ነው። ቢ አናላይሲስ ዘ ማቴሪያል ነን ማቴሪያል ፕሮዳክትስ ሶሻል ግሩፕ ወይም ደግሞ ካልቸር፣ ይሄም ትሩ ነው። ሲ ላይ ኤግዛማይን ዘ ካራክተሪስቲክስ ዛት ሁማን ቢንግስ ሼር አዝ ኤ ሜምበር ኦፍ ስፒሺስ፣ ይሄንም ትሩ ነው። ዲ ላይ ኢት ስተዲ ዘ ከስተም ቢሊፍ ኦር ፕራክቲስ ኦፍ ፒፕል ሶ አስ ቱ ሪች ኦን ኤ ቫሊዩ ጀጅመንት። እቺ ቫሊዩ ጀጅመንት የምትሏ ፎልስ እንዲሆን ያደርጓል። ምክንያቱም ጀጅ አያደርግም፣ ጀስት ፋክቱን እውነታውን አናላይዝ ነው የሚያደርገው። ሶ ዲ ይሆናል ማለት ነው። በመቀጠል ብላንክ ስፔስ ጥያቄዎች አሉ፣ ያቸውና ሞክሯቸው። Question number 1 says blank focus on the study of human evolution and biological variations. እንግዲህ ስለ ሁማን ኢቮሉሽን የሚያጠናና እንዲሁም ደግሞ ባዮሎጂካል ቫሪዬሽን የሚያሳየን የትኛው ፊልድ ኦፍ ስቴዲ ነው? ሁለተኛው ደግሞ ብላንኪስ one of the basic factors for evolution and the process of evolutionary adaptation where the best suited survive and reproduce. ለኢቮሉሽን ቤዚክ ፋክተር ተብሎ የሚጠራ እንዲሁም ደግሞ ራሱ ምንድነው የፕሮሰስ ኦፍ ኢቮሉሽነሪ አዳፕቴሽን ነው። ቤስት ስዊትድ ኤንቫይሮንመንቱ የተመቹ ሰርቫይቭ ያደርጋሉ እንዲሁም ደግሞ ሪፕሮዲውስ ያደርጋሉ ይላል። ሶስተኛ ላይ ደግሞ ብላንክ ሚንስ ዛት አንትሮፖሎጂ ኮንሲደርስ the study of culture, history, language and biology essential to a complete understanding of humanity. ሁማኒቲን ለመረዳት አንትሮፖሎጂ ካልቸርን፣ ሂስትሪ፣ ላንጉዌጅ እና ባዮሎጂን በደንብ ኮንሲደር ማድረግ አለበት። ሶ ይሄንን ያለው ማን ነው? ምንድን ነው? ብላንክ ኢዝ ዘ ስተዲ ኦፍ ግራጁዋል ፕሮሰስ ኦፍ ሲምፕል ፎርምስ ኢንቱ ሞር ዲፈረንሺየትድ ስትራክቸርስ ኢን ሆሚኒድ። በግራጁዋል ወይም ደግሞ በጊዜ ሂደት የሚደረግ ፕሮሰስ ነው። ሲምፕል ፎርም ከሆኑ ውስጥ ወደ ዲፈረንሺየትድ ስትራክቸር የሚቀየርበት ወይም ቼንጅ የሚደረግበት ስተዲ ምን ይባላል? አናዘር ደግሞ አፕሮች ኢን አንትሮፖሎጂ አሲዩም ዛት ካልቸርስ ሃቭ ዜር ኦን ዩኒክ ኢነር ሎጂክ ኤንድ ኢራሽናል ቱ ራንክ ደም ኦን ስኬል ሱፔሪዮሪቲ ኤንድ ኢንፌሪዮሪቲ። አንደኛው የበላይ ነው፣ አንደኛው የበታች ነው ብለን የተለያዩ ካልቸሮች የየራሳቸው የሆነ ምን አላቸው ነው የየራሳቸው የሆነ ዩኒክ ካራክተር አላቸው። ሶ ራንክ ማድረግ አንችልም። ሶ ይሄን ምን ነው የሚያሳየን ነው?
ሞክራችኋል ብዬ አስባለሁኝ። ሶ የመጀመሪያው ብላንክ ፎከስ ኦን ዘ ስተዲ ኦፍ ሁማን ኢቮሉሽን ኤንድ ባዮሎጂካል ቫሪዬሽን። ይሄ ፊዚካል ኦር ባዮሎጂካል አፕሮች ነው የሚያሳየን አንትሮፖሎጂ ማለት ነው። ፊዚካል ኦር ደግሞ ባዮሎጂካል አንትሮፖሎጂ ነው ምን ነው ፎከስ የሚያደርገው ሂውማን ኢቮሉሽን እና ባዮሎጂካል ቫሪዬሽን ነው የሚያሳየን። ሁለተኛው ደግሞ ብላንክ ኢዝ ዋን ኦፍ ዘ ቤዚክ ፋክተር ፎር ኢቮሉሽን። ኢቮሉሽን ቤዚክ ፋክተር ተብሎ የሚጠቀሰው ምንድን ነው? ናቹራል ሴሌክሽን ነው አይደለ? ዳርዊን ቲዮሪ ማለት ነው። ለዳርዊን ቲዮሪ ናቹራል ሴሌክሽን እንደ ቤዚክ ፋክተር የሚጠቀስ ነው ለኢቮሉሽን። ሶስተኛው ደግሞ ሚንስ አንትሮፖሎጂ ኮንሲደር ካልቸር፣ ሂስትሪ፣ ላንጉዌጅ ሁሉንም ያማከለ መሆን አለበት የሚለው ምንድን ነው? ሆሊዝም ነው ወይም ደግሞ ሆሊስቲክ አፕሮች ነው። አንትሮፖሎጂ ሆሊስቲክ አፕሮች ነው ብለናል። ሶ ሆሊስቲክ አፕሮችን ሲከተል አንትሮፖሎጂ ካልቸርን ኮንሲደር ማድረግ አለበት፣ ሂስትሪን፣ ላንጉዌጅን እንዲሁም ባዮሎጂን ኮንሲደር ማድረግ አለበት። ምን ለማድረግ? ሁማኒቲን አንደርስታንድ ለማድረግ ማለት ነው። አራተኛው ብላንክ ኢዝ ስተዲ ኦፍ ግራጁዋል ፕሮሰስ ሲምፕል ፎርም ኢንቱ ሞር ዲፈረንሺየል ስትራክቸር የሆነድ ይሄ ሁማን ኢቮሉሽን ወይ ደግሞ ኢቮሉሽን ይሆናል ማለት ነው። አምስተኛው ደግሞ አንትሮፖሎጂ አፕሮች ነው የሚለው ካልቸራል ሪላቲቪዝም። ካልቸራል ሪላቲቪዝም ማለት አንደኛው ካልቸር ከሌላኛው ዲፈረንሺየት ማድረግ አንችልም ወይም ደግሞ እያንዳንዳቸው የራሳቸው የሆነ ዩኒክ ኢነር ሎጂክ አላቸው። ስለዚህ እነሱን ራንክ ማድረግ አንደኛውን ከአንዳቸው ሱፔሪየር ነው ኢንፌሪየር ነው ብለን መለየት ወይም ደግሞ ራንክ ማድረግ አንችልም። ሶ ይሄን የሚያሳየን ካልቸራል ሪላቲቪዝም ይሆናል ማለት ነው። ሶ የዛሬው ጥያቄዎች ይህን ይመስላሉ። በቀጣይ በሌሎች ጥያቄዎች በሌሎች ቲቶሮች እንገናኛለን። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። የዛሬው ይሄን ይመስላል። በቀጣይ እስከምንገናኝ ባይ